አይጠይቁም። ይሄን አስረግጬ እነግራችኋለሁ፣ አይጠይቁም። ለዚህም ደግሞ ያየኋቸው የጠየኳቸው ሌሎችን ጓደኞቼ ሄደን የጠየቅናቸው ታሳሪዎች ምስክር ናቸው። አገር ቤት ስገቡ ተደብቃችሁ እንኳን አገር ቤት ገብታችሁ የታሰሩትን በእናንተ ድርጅት ስም የታሰሩትን የማትጠይቁ እንከፎች፣ እውነቴን ነው የምላችሁ እንከፎች። እስካሁን ድረስ እኮ አሉ፣ እስካሁን ድረስ እኮ ታስሮ የተቀመጡ አሉ። ስለ እነዛ እንኳን ገብታችሁ እንኳን ማትናገሩ ናቸው። ሄዳችሁ ብቻ ድድድድድ ትጠጣላችሁ፣ በቃ ትልከሰከሳላችሁ። ተልከስክሳችሁ ነው የምትመለሱት። ሌላ ምንድን ነው? ሌላ ምን ያደረጋችሁት ነገር አለ? ከዛ ስትመለሱ ደግሞ አብንን አብን አብን። ለነገሩ ደስ ነው የሚለኝ፣ እውነቴን እምላችሁ አሁን አብን የቤት ስራ እየሰጣችሁ መሆኑን አሁን ነው ያወቅኩት። በፊት እናንተ ነበራችሁ ለእኛ የቤት ስራ የምትሰጡን፣ አሁን ደግሞ እኛ ለእናንተ የቤት ስራ እየተሰጣችሁ እና ይህንን ነው የምላችሁ፣ ከአብን ላይ ወረድ በሉ። ምድር ሌባ፣ ምድር ድራጋ። እናንተ የሚያምርባችሁ ስብሰባ እያላችሁ ያቺ ያን የፈረደበት አረንጓዴ ቢጫ ቀይ ባንዲራ 30-40 ሜትር እየገተታችሁ በየአዳራሹ እሱን እየሰቀላችሁ በቃ በዛ ስር የምትሰሩ ስራ ሌላ ሌላ። እያንዳንዳችሁ ምን እንደምታደርጉ እያንዳንዳችሁ በረሃ ያሉት ራሱ ምን ስታደርጓቸው እንደነበረ እውነቴ እኔ ሀቁን እዚህ ጋር አውጥቼ እነግራችኋለሁ። ሀቁን ማለት ነው። እያንዳንዳቸው አገር ቤት ትልልቅ ናቸው ለሚባሉ ሰዎች እንዳለ ተናግረናል። እንዳለ ጠይቋቸው እያለን ስልካቸውን እያፈላለግን እየሰጠን የቻሉትም እቤት ድረስ ሄደው እንዲነግሯቸው እያደረገን እያንዳንዷን እውነታ ተረድተዋል። እያንዳንዷን ከዛች ገፋፋ ማዋይሽ ከምትሏት ውጭ ማለት ነው። እሷን ስትፈልጉ እዚህ ላይ አናታችሁ ላርጋችሁ እያላችሁ ዙሩ። እሷንም እናንተ አምስተንት ያረዳችኋትም እድሜ ለአማራ ልጆች፣ የአማራ ልጆች ናቸው ጎፈንድ የሚከፍተው እንትን ያሏት ብሯን ከቀረጠፈች በኋላ ወደዛ ተሸበለለች እንጂ ማለት ነው። ከዚህ በኋላ አርፋችሁ ተቀመጡ። እያንዳንዳችሁ እመጣላችኋለሁ። እያንዳንዳችሁ እኔ የፈለገ ብትሉ አብን የላካት ብትሉ ምንተስ የላካት ብትሉ የአብን የአባልነት ካርድ የለኝም፣ አልተመዘገብኩም፣ አባል አይደለሁም። ግን እንዳንድ አማራዊት አብን ለሚያስፈልገው ነገር አደርጋለሁ። አገሬ ላይ ይደራጁ ለሚባሉት በተቻለኝ አቅም አደርጋለሁ። አለቀ ደቀቀ። አባል ግን አልሆንም። ምርጫ ከተባለ ሄጄ አብን እንመርጣለሁ። አለቀ። ስለዚህ የአብናት የአብን ምንተስነትን ቁልቋላሞች ማለት ነው። እናንተ ከቁልቋላም ጋር እንትን ያላችሁ ናችሁ። አብራችሁ ደግሞ የቁልቋላሞች ነው የምላችሁ እናንተ ግንቦት ሰባት ማለት ነው። ግንቦት ሰባት በስማ በግንቦት የመጣ እንደውም ኢትዮጵያን አይባርካት። ለኢትዮጵያ ማይሆኑ እውነቴን ነው የምላችሁ፣ ለኢትዮጵያ ማይሆኑ እርኩሳን። ስለዚህ አፋችሁን ዝጉ። ግንቦት ሰባት ጸረ አማራ፣ ጸረ አማራ። አፋችሁን ዘግታችሁ ቁጭ በገንዘብ እናውቃለን እኮ የምታደርጉትን እኮ አገር ቤት እኮ ትግል በጎንደር በኩል እኮ በወልዲያ ላይ ሰራንላችሁ እንጂ እኮ ወልዲያ ላይም እኮ ጎንደር ላይ ሰራችኋትን ልትሰሩ ነበር። ግን አያችኋ የእኛ ልጆች ሰራንላችሁ ደህና አድርገን። ጎንደር ላይ ብር ይከፍሉና ከበሬ ነው የምላችሁ፣ ብር ይከፍሉና የሆነ ቦታ ላይ ፍንዳታ ሲኖር እንደዚህ እንደዚህ ሆኗል ዛሬ ብለው ይደውላሉ። አንዱን ልጅ ያዝ ነው የሆነ ጊዜ ማለት ነው። ጎንደር ላይ እንደዛ እየተደረገ አንዱ ልጅ ተያዘ። የእኛ ልጆች ናቸው ያዙት። ተከታትዬ ተመሳስዬ ገብቼ ነው ልጁን ያገኘሁት። ከዛ ኢንፎርሜሽኑን ነገርኳቸው። እዛ ላሉ ሲይዙት በየወሩ ደሞዝ ይከፈለኛል ኢንፎርሜሽን እንዳቀብላቸው። አያችሁ። ከዛ አርበኞች ግንቦት ሰባት በዚህ በኩል ገብቶ ታገለ፣ በዚህ በኩል ሄዶ ተኮሰ፣ በዚህ በኩል ውሸት ውሸት። እንደዚህ ናችሁ እናንተ ማለት ነው። ስለዚ ወልዲያ ላይ ደግሞ መስረቅ አልቻላችሁም። መስረቅ ያልቻላችሁበት ምክንያት በላ ናችሁ እናንተ። መሬቷ ላይ እያንዳንዷን የምታደርጓትን ትግል መሬቷ ላይ ቢቻላችሁ በሌላ ባይ፣ ካልተቻላችሁ ግን የእናታችሁን ሽሮ እያወጣችሁ ጻፉበት። የአማራ እያላችሁ ጻፉ ብለናቸው ነው ወልዲያዎች ጀግኖች ማለት ነው ትግሉ እንዳይሰረቅ ያደረጓችሁ። ከዛ የእናንተ ሰውዬ ደግሞ ወጣና አመራራችሁ ወጣና ወዲያው ወልዲያዎች ትግሬን በእንትን ደበደቡ በደቦ ደበደቡ ብሎ አፉን ከፈተ ማለት ነው። ትግሬ ተጎዳ ብሎ አፉን ከፈተ ማለት ነው ሰውያችሁ። ያቺን አረሳትም እኔ ምክንያቱም
ያቺን የተናገረባት ህፃን ዮሴፍ ተው ይመጣብኛል፣ ለኔ ማለት ነው የሞተው ልጅ ይመጣብኛል። ስለዛ አርፋችሁ ተቀመጡ። አርፋችሁ ሌባ ሁላ ስታስጠሉ ስታስጠሉ ምላችሁ መልካችሁም ብቻ አይደለም አስተሳሰባችሁ ራሱ አስጠሊታል። ሌባ አብን በስድስት ወር የሰራውን እናንተ ስንት አሁን ስንት አመታችሁ? በረሃ ነ የበረሃ በዚህ ታገለ በዚህ መድፎች መጣ መድፍ አይደለም አንድ ክላሽ አላሳያችሁም። አንድ ክላሽ እውነቴን ነው የምላችሁ፣ አንድ ደነ ክላሽ እንኳን የላችሁ። ሌባ ሁላ ሆዳችሁን ስትወጥቁበት የነበረው በዛ የምትሰበስቡትን ገንዘብ ሌላ ምን ስታረጉበት ነው? ምን ስታረጉ? ስለዚህ አርፋችሁ ተቀመጡ፣ ቆሻሾች ማለት ነው። አፋችሁን ዘግታችሁ ተቀመጡ። ነገ መጣላችኋለሁ። ደግሞ ከዚህ በኋላ ከእናንተ ጋር አንላቀቅም። ምክንያቱም እናንተ እየተከተሉ ከግር ከግራችሁ ስር ሲነግሯችሁን አርፋችሁ የምትቀመጡት እናተ ትቶንቶል ኤሊን የምትባል ማለት ነው። እውነትም ኤሊን ሰይጣን። ስለዚህ አንቺ ብቻ ነበርሽ ወልዲያ ያለሽው አለ። እኔማ እዚህ ነኝ። ወልዲያ ያሉት ደሞቻችን አማራዎች ናቸው። ወልዲያ ያሉት እንዳንተ ያለ ግም ቅልቅል ዲቃል አይደለም። ንገሪን ካልክ እነግርሃለሁ። ስለዚህ አርፋችሁ ተቀመጡ። ይህን ልላችሁ ነው የመጣሁት። ስልጣን ይዘናል እኛ አማራ ክልል አማራ ሲል አያምርበትም፣ ኢትዮጵያ ሲል ነው የሚያምርበት። ስ በአፍንጫችሁ ተተከሉ። ኢትዮጵያ አማራ ብቻ አይደለም ኢትዮጵያ የሚሸከሙ፣ እናንተም ተሸከሙ። በቃ ዓለም አንድነት ይኸው። አንቺ አሁን በፊት በጣም ተቃወሚ ነበር። እውነቴን ነው የምልሽ፣ በፊት ማለት ነው እነሱን ስሰድብ። አሁን ግን በጣም ደስ የሚለኝ እውነቱን አውቀሻል። እውነትን አውቀሽ ተመልሰሻል። ተመስገን። ስለዛ አርፋችሁ ተቀመጡ። የዘገየ ዛራም ደግሞ በጎማ ጫማ ነው አንድ ሴት ብሯን የበላባት የጥብቅና ብር የበላባት አናት አናቱን ብላ ያጋለችው ማለት ነው። አናቱን የመታችው በጎንጎ ጫማ አንድ ጊዜ ጭንቅላቱን ስትመጣው ሮጦ ሄደ። ከዛ የአብኖች ያለ ሴት ማለት ረስቶ ማለት ነው። እኛ ሴቶቹ መተን ይኸው ማይማየህን በደንብ እንድታስር ነው የምናደርግ። ጠብቅ፣ አሁን ተሰብስበን እንመጣላለን። በደቦ ነው ስንመጣ ራሱ የምንመጣው። እና ይሄ ልላችሁ ነው። ክብራችን ያለው አማራ ከሚለው ስማችን ላይ ነው። በትክክል የስ በትክክል ሂጂ ጸሎት አድርጊ። ሂጂ አንቺ ጸሎት አድርጊ ትላለች። ምላሴማ ነው። አዎ በፊት እኔን የበረከት ልጅ የበረከት ሰሙን ልጅ ነበር የምትሉት። አሁንስ የማን ልጅ ትሉኝ ይሆን? አታፍሩም እኮ አብን ያ ክንዱ የሚባል ማበጠሪያ ጠርስማ፣ እሱማ አብንን ተፋቶ አያውቅም። መቼም እኔን እየቦለኩኝ ነው የሚያወሩት። እየቦለኩኝ ስ እኔ ስለሽ ነጋሽ፣ እኔ የወልዲያ ልጅ ነኝ። የወልዲያ ልጅ ከሆንክ ለግንቦት ሰባት ጥብቅና አትቁም። ባለቁት ዘሮቻችን ላይ ነው፣ ባለቁት ደሞቻችን ላይ ነው ብርሃኑ ነጋ ወጥቶ መግለጫ የሰጠው። ይሄንን አትርሱ። እና ይህን ልላችሁ ነው። ሰላሙን የዛሬዋን ሴትዮ ጉድ ለማረሳሳት ነው። መቼም ማን እኔ በለን እኔ ቆሞ ቀር ከአንቺ የበላለጡ ልጆች አሉኝ፣ ከአንተ የበላለጡ ልጆች አሉኝ። አንተ አህያ ቆሞ ቀርስ፣ እናንተ ግንቦት ሰባቶች ዋ ቆሞ ሰጡና ብልግና ተናግሮ ጊዜ ለዚህ ተቀመጡ። ንገሪኝ ካላችሁኝ እነግራችኋለሁ። እኔ በለን የለ ትምህርትን ጨርሼ አንድ አመት እንኳን አባቴ ቤት አልተቀመጥኩም። አንድ አመት አይደለም ሁለት ወር እንኳን አልተቀመጥኩም። በሀገሬ ባህል ተዳርኩ። ስለዚህ እናንተ የሚያቀቅሉ ልጆች አለኝ። እግዚአብሔር የተመሰገነ። ስለዚህ አርፋችሁ ተቀመጡ እላችኋለሁ። አርባችሁ ተቀመጡ። ንገሪን ካላችሁ ነግራችኋለሁ፣ ነገ ማለት ነው። ነገ ነግራችኋለሁ፣ ንገሪን ካላችሁኝ። ይህን ካልኳችሁ ይበቃል። በተረፈ
ግንቦት ሰባቶች ባናታችሁ ተተከሉ። ጀግናው ኮሎኔል አለበል አገር ቤት ነው ያለው። በዚህ ብትሉ በዛ ብትሉ መፈናፈኛ እንጅሩ፣ መፈናፈኛ እንጅሩ። ደህና ሁኑ። አትችሉም። ስትሰሯት የነበረውን እሱ ላይ ዘመቻ ስታደርጉ የነበረውን እኛንን እኛ የታገልነው አርበኞች ግንቦት ሰባት የታገለው ስትሉ እነዛ ታስረዋል ብላችሁ ስትደብቁ እነሱ የሰሩትን ስትደብቁ፣ እንደውም እውነቴን ነው የምላችሁ፣ እድሜ ለግንቦት ሰባት እሱ ነው ወያኔ እድሜያቸውን እንደው ያሳጠረው። ግንቦት ሰባቶች እነሱ ናቸው ወያኔን እድሜውን ያሳጠሩት እንጂ እኮ በመፈንቅለ መንግስት እኮ አልቆ ነበር እኮ ሁሉ ነገር አልቆ ነበር። እውነቴን ነው የምላችሁ አልቆ ነበር። ጫፍ ላይ የደረሰችዋን ነው እድሜ ለግንቦት ሰባት አልቆ አልቆ መጨረሻው ላይ ሁሉ ነገር ካለቀ በኋላ እነሱ ባወጡት ሚስጥር ጀነራሎቻችንም ታሰሩ፣ ኮሎኔሎቹ ታሰሩ፣ ሻለቆች ታሰሩ፣ ሻምበሎች ታሰሩ፣ ሁሉ ታሰሩ። ማን ቀረ? ብሪቱ ነጋ ብቻ። ምክንያቱም እሱ እነሱን አስወጥቶ እሱ ለመሆን ነበር አላማው ማለት ነው። ፋሲካ አብልጦን ያልኳቸው ግን ይገባቸዋል፣ ችግር የለውም። ስለዚህ አልፋችሁ ተቀመጡ ለማለት ነው። ቻው፣ ደህና ደሩ። ነገ እመጣላችኋለሁ። አሁን ልሄድ ነው፣ ስራ አለብኝ። ነገ አስገባችኋለሁ። ደህና ሁኑ።